ውድ የሸገር ቤተሰቦች ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን ሰብስክራይብ እንድታደርጉ እንጋብዛለን። እናመሰግናለን። በኢትዮጵያ ለአመታት የዘለቀ ችግር ሆኖ የሚታየው የውጭ ምንዛሬ እጥረት ያስከተለው ችግር ዘርፈ ብዙ እንደሆነ ይነገራል። ዳፋው መሰረታዊ የምግብ ሸቀጦችን በተፈለገው ጊዜና መጠን ለመግዛትም ፈተና መሆኑ አልቀረም ይባላል። ለዚህም ይመስላል ይላሉ የዘርፉ ባለሙያዎች፣ መንግስት ቀደም ብሎ በፍራንኮ ቫሉታ በቅርቡ ደግሞ በዱቤ ወይንም ዲፈርድ ሌተር ኦፍ ክሬዲት በተባለ የግብይት ዘዴ መሰረታዊ የምግብ ሸቀጦች ከውጭ እንዲገቡ ተፈቅዷል። ይኸው የዱቤ ግብይት ተግባራዊ እንዲሆን ብሔራዊ ባንክም ፍቃዱን መስጠቱ ተሰምቷል። የዱቤ ግብይቱን እንዲፈጽሙ የተፈቀደላቸው የመንግስት የልማት ድርጅቶች ሲሆኑ ዘይት፣ ስንዴና ስኳር እንዲገዙም ተፈቅዶላቸዋል። ይህም የምርቶቹን ዋጋ እንደሚያረጋጋው ታምኖበታል ተብሏል። ቀደም ብለው የተፈቀዱት እንደ ፍራንኮ ቫሉታና ከቀረጥ ነጻ መብት መሰረታዊ የምግብ ፍጆታዎችን ዋጋ ሲያረጋጉ አልታየም። እንዲያውም የምግብ ዘይት ዋጋ ከእጥፍ በላይ ጨምሮ ታይቷል። ታዲያ በቅርቡ የተፈቀደውና ከባንክ በሚሰጥ ዋስትና ይፈጸማል የተባለው የዱቤ ግብይት ስርዓት ምን ያህል ዓላማውን ያሳካ ይሆን? ጉዳዩን በተመለከተ የምጣኔ ሀብት ባለሙያውን አቶ ሙሼ ሰሙን ጠይቀናቸዋል። ከዚህ በፊትም ኢትዮጵያ ውስጥ በዲፈርድ ፔመንት ወይንም እቃውን በዱቤ መግዛት በጋራንቲ መግዛት ያህል ማለት ዛሬ አቅርቦትሽ ተሟልቶልሽ መክፈል እስክትቺ ለጊዜው ፔመንቱ ይቆያል፣ ጋራንቲ ይዘው ይሰጡሻል ማለት ነው። ኢትዮጵያ ውስጥ ብቻ ያለ አሰራር ሳይሆን ዓለም ላይም ተግባራዊ የሚደረግ ነገር ነው። አቅርቦቱ እስከሌለሽ ድረስ የዶላሩ ዲፈርድ አድርገሽ ወይም ደግሞ ጊዜውን ገፍተሽ በተለያየ አከፋፈል ስርዓት ሊሆን ይችላል። ለምሳሌ በአመት ውስጥ በሶስት ጊዜ ክፍያ ወይንም ደግሞ በአመት ውስጥ አንድ ክፍያ ሊሆን ይችላል። በወራዊ ክፍያ ሊሆን ይችላል። በተለያየ አሬንጅመንት የዶላር መጠንሽን በማያመናምን መልኩ ይህንን ነገር መሰራቱ እንደ ችግር አላየው። እንደውም የተሻለ አማራጮችን ከመፈተሽ አኳያ ጥሩ እውቀት እንደተሄደ ነው የምወስደው። ድርጅቶች በተለይ ዲፈርድ ፔመንት ወይንም በጋራንቲ የሚታገዝ ብድር በዩ ያው የመጣው ምርት ወይንም ግብአት በብድር የተገዛ ነው ማለት ነው። ያው ማናቀው ነገር ምንድን ነው፣ ይሄ ኮሚትመንት ከበስተጀርባው ሰርቪስ ቻርጆች ይኖሩታል። አድሚኒስትሬቲቭ እና ሰርቪስ ቻርጅ ይኖረዋል። ማንኛውም ብድር እንደ ብድር ምንድን ናቸው እነሱ የሚሉትን አናቅ። ግል ተቋሞች ወይም ከግል ባንኮች ወይም ከግል አበዳሪዎች ወይም ከፈንድ ካውንት ፋውንዴሽን ስትበደሪ ብዙ ጊዜ ወለዳቸው ትልቅ ነው። በዚህ ላይ ኮሚሽኖች ይኖራሉ። በዚህ ላይ የአድሚኒስትሬቲቭ ኮስት እና ኢንተረስት ይኖረዋል። ሶ እነዛ ምን እንደሆኑ ማወቅ ይጠይቃል። መጥፎ ነው ጥሩ ነው ለማለት የመጀመሪያው ነገር በመንግስት የልማት ድርጅቶች በኩል በዱቤ እንዲገዙ ተፈቅዷል የተባሉት ምርቶች ዘይት፣ ስንዴና ስኳር መሆናቸውን ሪፖርተር ዘግቧል። ምርቶቹን እንዲያስገቡ የተፈቀደላቸው የመንግስት የልማት ድርጅቶች ደግሞ አንደኛው ለአምራች ኢንዱስትሪው የሚሆኑ ግብአቶችንና መሰረታዊ የምግብ ሸቀጦችንም ጭምር እየገዛ የሚያቀርበው የኢትዮጵያ ኢንዱስትሪ ግብአት ልማት ድርጅት ወይንም ኢግልድ ነው። ሁለተኛው ደግሞ የግብርና ግብአቶችንና የገበያ ማረጋጊያ ስንዴንም በመግዛት የሚታወቀው የኢትዮጵያ ግብርና ስራዎች ኮርፖሬሽን ነው። በዱቤ ለሚገዙት ምርቶች ክፍያው የሚፈጸምበት የጊዜ ገደብ ደግሞ ለስንዴና ለዘይት በአንድ ዓመት፣ ለስኳር ደግሞ በሁለት ዓመት እንደሆነም ተሰምቷል። እንዲህ በዱቤ የግዢ ስርዓት ገበያውን ለማረጋጋት መፈቀዱ መልካም ቢሆንም ዘዴው ለግዢ ከሚከፈለው ገንዘብ ባሻገር የአገልግሎት ክፍያንና ወለድንም ስለሚያካትት የምርቶቹን ዋጋ ይባስ እንዳያንረው ስጋት አለኝ ይላሉ የምጣኔ ሀብት ባለሙያው። ይህንን ተዘዋዋሪ የሆነ ብድር ለማግኘት የምናወጣቸው ወጪዎች ምንድን ናቸው ነው። አድሚኒስትሬቲቭ ኮስት አለው እንዳልኩሽ፣ ኢንተረስት አለው፣ ከዛ በኋላ ደግሞ ኮሚሽኒንግም ሊኖረው ይችላል። በገንዘቡ ዙባይ በዚህ ሂደት ውስጥ የሚመጣ ማለት ነው። ሌላ ሁለተኛው ነገር ጋራንቲ ነው። ጋራንቲ ብዙ ጊዜ መንግስት ተቋማት የልማት ድርጅቶችም ቢሆን የሚሰሩት ከመንግስት ጋር ከመንግስት ባንኮች ጋር ነው። ጋራንቲ ሲሰጡ በተለምዶ ለማንኛውም ፕሮሰስ ጋራንቲ ይሰጣል። ለብዙ አይነት ነገሮች ቢድ ቦንድ ይሰጣል፣ ለጨረታ ማስከበሪያ ይሰጣል፣ ለሌሎች ጉዳዮችም ይሰጣል። ማሽነሪዎች ስታስመጪ አሁን እንዳልሽው በዲፈርድ ፔመንትም ጋራንቲ ሊሰጥ ይችላል። ለዛ ኮሚሽን አለ፣ የምትከፊ ኮሚሽን። ያ ኮሚሽን ምን ያህል ነው ነው ሌላው ጥያቄ። ወጪዎቹ ሲደራረቡ የሚመጣውን ግብአት ዋጋ የበለጠ ሊያስወድደው ይችላል። አላማውንም ዲፊት ሊያደርግብሽ ይችላል። መሰረታዊ ችግር ሊሆን የሚችለው እሱ ነው። በመሆኑም ይላሉ አቶ ሙሼ፣ በመሆኑም መንግስት የቅርቡን አማራጭ ጨምሮ የቀደሙት ምርቶችን ወደ ሀገር ለማስገባት የተፈቀዱ የግዢ ስርዓቶች ምን ያህል ለውጥ አመጡ የሚለውን በዝርዝር ማጥናትና መፈተሽ የመንግስት የቤት ስራ መሆን አለበት ባይ ናቸው።
ፍራንኮ ቫሉታ ተፈቅዷል ማለት ብቻ አይደለም፣ ወይንም ደግሞ ታክስ ማንሳት ብቻ አይደለም። አሁን ታክስ ተጣነሽ ቫትና ታክስ ተጣነሽ ወደ አንቺ ኪስ መግባት የነበረበት ገንዘብ አለ። 34 ቢሊዮን ብር ነው የተባለው፣ ወደ 36 ቢሊዮን ቀረጥ የተነሳው ማለት ነው። አዎ ከቀረጥ ነው ማውራሽ። በ10 ወሩ 34 ቢሊዮን ብር መንግስት ኪሱ መግባት የሚገባው ነገር ካልገባ እና ገበያውም ካልተረጋጋ ዋጋውም ካልተረጋጋ ይሄ ገንዘብ በግለሰቦች ኪስ ገብቷል ማለት ነው። ባስመጪዎች፣ ባከፋፋዮች፣ በነጋዴዎች እጅ ገብቷል ማለት ነው። በቀጥታም በተዘዋዋሪ መንገድ አይደል? ምክንያቱም ይሄ ገንዘብ እኮ ታክስ እየተከፈለበት ነበር። የዘይት ዋጋ ዝቅተኛ የነበረው አሁን ግን የዘይት ዋጋ፣ የስንዴ ዋጋ፣ የሩዝ ዋጋ፣ የህጻናት ወተት ዋጋ አሁንም እየጨመረ ነው፣ አልቀነሰም። አሁን ባለፈው አንድ ወርና ሁለት ወር እንኳን ያሳየው ለውጥ እኮ 50-60% ነው። ስለዚህ ይህንን ነገር መንግስት እንደ ውሳኔ ሲያስፈጽመው ማለት ነው ምንድን ነው ይሄ ገንዘብ የት ነው የሚገባው የሚለውንም አብሮ መከታተል አለበት። እሺ ተነሳ፣ አሁን እኮ ይሄ ገንዘብ ተነሳ ማለት ከመሰረተ ልማት ላይ ከፕሮጀክቶች ላይ ለዜጎች ከሚሰጥ ድጎማ ላይ ከተለያዩ ነገሮች ላይ እኮ እያነሳሽ ነው ምትከፊ። ይሄ መልሶ ዜጎችን እንዲረዳ አስበሽ አቅደሽ ተግባራዊ ያደረግሽው ነገር ጤት ማምጣቱን ማረጋገጥ ደግሞ ያንቺ ፋንታ ነው። በየጊዜው መገምገም አለብሽ ማለት ነው። በየወሩ፣ በየሁለት ወሩ፣ በየሶስት ወሩ የግምገማ ስርዓት አበጅተሽ መገምገም አለብሽ። አስመጪዎች በተፈቀደላቸው የቀረጥ ነጻ መብት ምርቶችን ገዝተው ካስመጡ በኋላ የተወሰነ የትርፍ ህዳግ ተወስኖላቸው በዚህን ያህል ዋጋ ለህብረተሰቡ አቅርቡ የሚል ቁርጥ ዋጋ ሊቀርብላቸው እንደሚገባም ያሳስባሉ። የምጣኔ ሀብት ባለሙያው አቶ ሙሼ ዓለም ላይ እኮ የዘይት ዋጋ ይታወቃል፣ ማታ ቀረጥ የሚከፈለው ይታወቃል። እዚህ ሀገር ገብቶ ሲሸጥ ዋጋው ስንት መሆን አለበት የሚልህ በዚህ መንገድ ይደረሳል። ማርጅን ሰተሽ ፕሮፊት ማርጅን ማለት 10% 15% እንደነባራዊ ሁኔታ አድርገሽ መስራት ትችያለሽ። ሶ ለዚህ ድጎማ እኔ ፈቃደኛ መሆነው ዘይት ስታስመጡ በዚህ ዋጋ ለምትሸጡት ነው ማለት አለበት። ፕራይስ ፊክስ ሰር እነሱ ብቻ መሆን የለባቸውም ማለት ነው። እንዲህ ያሉ ውሳኔዎች ዋጋ ለማረጋጋት ለአጭር ጊዜ ስራ ላይ የሚውሉ መሆናቸውን በመጥቀስ ጎን ለጎን የሀገር ውስጥ ምርታማነት ላይ ትኩረት ሰጥቶ መስራት ይገባል ሲሉም መክረዋል። ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን ሰብስክራይብ እንድታደርጉ እንጋብዛለን። እናመሰግናለን። በኢኮኖሚ ውስጥ ከፍተኛ የገንዘብ ገበያ ወይም ካፒታል ማርኬት አቅም ይፈጥራል። ለመንግስትም ሆነ ለግሉ የገንዘብ መላውስን ያሻሽልለታል። ገንዘብ እጅ ላጠራቸው የኢንቨስትመንት ተሰማሪዎች ገንዘብ ይደለድልላቸዋል። የውጭ ንግድ ወደ ሀገር ይጎትታል ወይም ይስባል። ለኢኮኖሚው ብርቱ ነው የተባለው የገንዘብ ገበያ ካፒታል ማርኬት ወይም ስቶክ ማርኬት በኢትዮጵያ ወደ ስራ ሊገባ ሽርጉዱ ተይዟል። ግን እንዲህ ያለው ገበያ ከመጥለቅለቁና ከመፈጠሩ በፊት ኩባንያዎች፣ ተቋሞች ጉልበታም መሆን አለባቸው። ገበያውን የሚቆጣጠር እግር በእግር የሚከታተል ፖሊሲ፣ ህግና ደንብ ስራውን ጥንቅቅ አድርጎ መጨረስ አለበት። ምሁራኑ ገበያው ከመከፈቱ ቀደም ብሎ ለሂሳብ ባለሙያዎች፣ አውዲተሮች፣ የአክሲዮን ጠበቆችና ለሌሎችም መንገዱን የሚያሳየው ማን ነው የሚለውን ጥያቄ ያነሳሉ። የካፒታል ወይም የገንዘብ ገበያ ብዙ እየተጓዘ ነው ተብሏል። ኢትዮጵያ አሁን ባለችበት ሁኔታ ይህንን ለማድረግ የበረታ የጠነከረ የቁጥጥር ስርዓት ዘርግታለች? የኢንቨስትመንት ፖሊሲዎችን አይንታለች? የፋይናንስ አቅርቦትስ አሻሽላለች? ሸገር ይህንን በተመለከተ የኢትዮጵያ ብሔራዊ ባንክ ዋና ገዢ ዶክተር ይናገር ደሴን ጠይቋል። የካፒታል ገበያ ያው እንደተባለው ብዙ ርቀት ሄዷል። አዋጅ ጸድቆ በፓርላመንት እንደዚሁም ደግሞ የ14-15 የሚሆኑ ባለሙያዎች የፕሮጀክት ጽህፈት ቤት ተቋቁሞ እየተሰራ ነው። ከእነዚህ ባለሙያዎች ግማሾቹ ከኢትዮጵያ ውጭ የሆኑ ስቶክ ማርኬት፣ ካፒታል ማርኬት ልምድ ያላቸው በአሜሪካን ሀገር፣ አውሮፓ የኖሩ ናቸው። እነዚህ ባለሙያዎች እነዚህ ሰዎች ለዚህ ለስቶክ ገበያው የሚያስፈልገውን መመሪያ እና አሰራር በሙሉ የህግ ማዕቀፍ እየሰሩ ናቸው። ስቶክ ማለት የአንድ ድርጅት ወይም ኩባንያ የሀብት መጠን ድርሻ ማለት ነው። ስቶክ ማርኬት ወይም ካፒታል ማርኬት ወይም ከፍተኛ የገንዘብ ገበያ ስንለው ደግሞ የኢንቨስትመንት የቢዝነስ ድርሻ የሆነ ህጋዊ የገንዘብ ሰነድ መገበያያ ቦታ ማለት ከሆነ ኢትዮጵያ ይህን ለማድረግ ዝግጅቷ ምን መሳይ መሆን አለበት? ምንስ እያደረገች ነው? ዋና ገዢ ይናገር ደሴ። ለመስራት ትንሽ ጊዜ መውሰዱ አይቀርም፣ ትንሽ ጊዜ ይወስዳል። ያም ሆኖ ግን ይሄ እንዳለቀ የስቶክ ገበያውም ላውንች ይደረጋል ማለት ነው። በሙሉ መሰራት ያለበት ስራ እንዳለቀ ከዛ በኋላ እንደሚታወቀው ስቶክ ገበያው ላይ መንግስት ሼር ይኖረዋል እንደ ማንኛውም ሰው በገበያ ውስጥ
በኢትዮጵያ ውስጥ ይህን ሼር ሊገዛ የሚችለው ኤአይኤች የሚባለው ቅርቡ የተቋቋሙ ኢትዮጵያን ኢንቨስትመንት ሆልዲንግ የሚባለው ሼር መግዛት ይችላል መንግስትን ወክሎ። ሌሎች የግል ባለሀብቶችም መግዛት ይችላሉ። የውጭ ባለሀብቶችም እዛ ውስጥ መግባት ይችላሉ፣ አዋጅ ይፈቅዳል። ስለዚህ ገበያው የሁሉም ገበያ ነው፣ የመንግስት የልማት ድርጅት ሳይሆን ሁሉም ያሉበት፣ የግል ሴክተሩም የሀገር ውስጥም የውጭም መንግስትም ያለበት ገበያ ይሆናል። ይህንን እዚህ ለማድረስ ትንሽ ጊዜ ይወስዳል። እንዲሁ ቀላል ስራ አይደለም የሚሰራው። በውስጡ ብዙ ኢንፍራስትራክቸር፣ ብዙ ህጎች እና ብዙ ዝግጅት የሚጠይቁ ነገሮች አሉ። እነሱ እንዳለቁ ወደ ስራ ይገባል። ገንዘብ የመቆጠብ ባህሏ ወደ ኋላ የሆነባት ኢትዮጵያ የካፒታል ገበያ መፍጠሯ ከበፊቱ የገንዘብ ቁጠባ ወጥታ ወደ መደበኛ ዘርፍ ያመጣላታል ተብሎ ይታመንበታል። የካፒታል ወይም ከፍተኛ የገንዘብ ገበያ ለኢትዮጵያ ባንኮችና ኢንሹራንስ ምን ያመጣል? ባንኮችና የኢንሹራንስ ተቋሞች ተቀማጭ ገንዘብ ለማግኘት በየመንደር ሰፈሩ ቅርንጫፍ ይከፍታሉ። ግን ፊታቸውን ወደ ስቶክ ካፒታል ማርኬት ሲያዞሩ የራሳቸውን ቦንድ አቅርበው የሚሰሩበት ዘዴ ወይም መላ ይፈጠርላቸዋል። ይህንን የዘርፉ ምሁራን ይናገራሉ። ግን በኢትዮጵያ ያሉ የኢንሹራንስም ሆነ የባንክ የሌላውም የፋይናንስ ሴክተርም ዝግጁነቱ ምን ድረስ ነው? ምን ያገኛል? አቶ በላይ ቱሉ በኢትዮጵያ ብሔራዊ ባንክ የኢንሹራንስ ሱፐርቪዥን ዳይሬክተር ናቸው። በካፒታል ማርኬት ላይ ወይም ዋነኞቹ ኢንቨስተርስ ናቸው። ግሎባሊ ይታወቃሉ። ኢንስቲትዩሽናል ኢንቨስተርስ ከሚባሉት መካከል ዋነኞቹ ሁለቱ ናቸው። ኢንሹራንስ ካምፓኒዎች እዚህ ገበያ ላይ ካፒታል ማርኬት በባህሪው የረጅም ጊዜ ሀብት መሰብሰቢያ ነው። ለረጅም ጊዜ የሚውል ኢንቨስትመንት ማግኛ ነው። ነገር ግን ሀገራችን ውስጥ ያሉት ካምፓኒዎች ዋነኛው ስራቸው 95% ያክል ስራቸው ንብረት ኢንሹራንስ ስለሆነ በአመት ውስጥ ኃላፊነታቸውን መክፈል ስለሚጠበቅባቸው ኢንቨስትመንታቸውም የያዙትም ገንዘብ በአጭር ጊዜ ውስጥ ወደ ገንዘብ መቀየር ስላለበት ካፒታል ማርኬት ላይ ፓርቲሲፔት ለማድረግ የሚያስችል ሀብት የላቸውም። ይሄ የሚሆነው የህይወት ኢንሹራንስ የረጅም ጊዜ መድን ባደገባቸው ሀገሮች፣ እንደሚታወቀው የህይወት ወይም የረጅም ጊዜ ኢንሹራንስ ሰዎች ለ30 ዓመት ለ40 ዓመት ፕሪሚየም ስለሚከፍሉ በዛ መጠን ለዛን ያክል ረጅም ጊዜ ኢንሹራንስ ካምፓኒዎች የህዝብ ገንዘብ ሀብት ባደራ ይዛሉ። ስለዚህ የገንዘብ ረጅም ጊዜ አዋጭ በሆኑ ትልልቅ ፕሮጀክቶች ላይ፣ የረጅም ጊዜ ቦንዶች ላይ ኢንቨስት ያደርጋሉ እና አሁን ባለን ሁኔታ ካምፓኒዎቻችን ላይፍ ኢንሹራንስ ላይ ያላቸው በጣም አነስተኛ ነው፣ ያደገ ስላልሆነ። በዚህ ምክንያት ካፒታል ማርኬት ላይ ኢንቨስት የሚያደርጉት ብዙ ሀብት ያላቸው ብዬ አላስብም። በኢትዮጵያ ሽርጉድ የተያዘለት የገንዘብ ገበያ በአንድ ዓመት ከስድስት ወር ውስጥ ወደ ሥራ ይገባል ተብሎ ይጠበቃል። የካፒታል ገበያ ከመግባቷ በፊት ጠንካራ የቁጥጥር ስርዓት መገንባት፣ የኢንቨስትመንት ፖሊሲዎችን መቃኘት፣ ፋይናንስ አቅርቦት ማሻሻል፣ የተረጋጋ ዋጋ እንዲኖር ማድረግና ለኢንቨስተሮች በቂ ዋስትና መስጠት ያስፈልጋል የሚሉት የዘርፉ ባለሙያዎች ናቸው። ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን ሰብስክራይብ እንድታደርጉ እንጋብዛለን። እናመሰግናለን። ትውልድ በእውቀት በጤንነት እንዲሁም በአእምሮ ምጥቀት የተሻለ ሆኖ ሲገኝ ለሚገነባ ሀገር መሰረት መሆኑ ይነገራል። ጤናማ ትውልድ ለመፍጠር ደግሞ የእናቶች ጤና የተስተካከለ መሆን፣ በተለይ የስርዓተ ምግብ ጉዳይ ላይ ትኩረት መሰጠት እንዳለበት ይመከራል። ኢትዮጵያ አሁን በሚሊየን ለሚቆጠሩ ታዳጊዎቿ የእድገት አለመመጣጠን ችግር ማጋጠሙ ቀድሞ በእናቶች ወይም ትውልድ ፈጣሪ አፍላ ወጣቶች ላይ ያለመሰራቱ ውጤት መሆኑን በቅርቡ በስርዓተ ምግብ ላይ የተከወነ ጥናት ውጤት አሳይቷል። ትውልድን ለመቀጠል ቅድሚያ መሰጠት የነበረበት ቢሆንም የአፍላ ወጣቶች ጉዳይ የተዘነጋ ነው የሚሉት በዚህ ዙሪያ ድርጅታቸው ጥናት የከወነው የላይቭ ኤንድ ትራይቭ የኢትዮጵያ ኃላፊ የሆኑት ዶክተር አብድላዚዝ አሌ ናቸው። የተረሳ ክፍል ነው ብለን ነው የምናስበው አፍላ ወጣቶች። ያው ይሄ የህይወት ዑደት ወይም ደግሞ ላይፍ ሳይክል አፕሮች የሚባል ነው የስርዓተ ምግብ ላይ። ምክንያቱም አፍላ ወጣቶች ላይ ምግብ እጥረት ካለባቸው የቀነጨሩ ወይም ደግሞ የምግብ እጥረት ያለባቸው እናቶች ይሆናሉ፣ የሚወልዷቸው ልጆች ደግሞ የቀነጨሩ ይሆናሉ። ስለዚህ ይህንን ላይፍ ሳይክል ነው አሁን ማተርናል ወይም ደግሞ የእናቶች ምግብ በምንልበት ጊዜ በነገራችን ላይ የልጆቹንም ጨምሮ ነው። ስለዚህ ይሄ ሁሉንም ሳይክል ላይ ነው የጀመር ነው። ስለዚህ ምንድነው ሜን ችግሩ ብለን በምናስብበት ጊዜ የመቀንጨር ዋናው መሰረታዊ ነገሩ ብዙ ጥናቶች የሚያሳዩት ይሄ የምግብ ስብጥር ነው።
ዳይተሪ ዳይቨርሲቲ የምንለው ነው። የአገራችን ደግሞ ዓለም ላይ ካሉት ጥቂት ሀገሮች በጣም አነስተኛ የምግብ ስብጥር ወይም ደግሞ ዳይተሪ ዳይቨርሲቲ ያላቸው ሀገሮች ውስጥ አንዱ ነው። እናቶችም ጋር ወጣቶችም ጋር ያለው ዳይተሪ ዳይቨርሲቲ አነስተኛ ነው። ስለዚህ ዋናው መሰረታዊ ዋናው ትከም ብለን የወሰድ ነው ፍላ ወጣቶችና የእናቶችን የምግብ ስብጥር በቀን ውስጥ የሚወስዱትን የምግብ ስብጥር ወይም ደግሞ ዳይተሪ ዳይቨርሲቲ ማሻሻል የሚል ነው። ስለዚህ እሱ ላይ ነው የሰራ ነው ዋናውን። ጥናቱ የተከወነው በብዛት የአፍላ ወጣቶች መገኛ በሆኑ ትምህርት ቤቶች ላይ ነው የሚሉት ዶክተር አብዱላዚዝ ውስብስብ ያልሆኑ ቀላል መንገዶችን በመጠቀም እንደተሰራም ይናገራሉ። አዶለሰንት ኒውትሪሽን ወይም ደግሞ የአፍላ ወጣቶች ስነ ምግብ የሰራ ነው ትምህርት ቤቶች ላይ ነው። ብዙ ነገሮች ሳናስገባ የተግባቦት ኤስቢሲሲ ማቴሪያልስ የምንላቸው የተግባቦት ቁሳቁሶችን በመስራት እና በማቅረብ በጣም ትንንሽ ትምህርት ቤት ውስጥ ያሉ ጊዜያቶችን በመጠቀም ስለ ስርዓተ ምግብ ለልጆቻችንና ለወላጆቻቸው በማስተማር በልጆቹ የአመጋገብ ስርዓት ላይ ከዛም ጤንነታቸው ላይ የሚመጣውን ለውጥ ማየት ነው የሰራ ነው የመጀመሪያው። ሁለተኛው ደግሞ እንደዚሁም አዲስ ነገር ሳንፈጥር በእርግዝና ክትትል እናቶች በሚያደርጉበት ቦታ ላይ ሌሎች ከሚሰጧቸው ስራዎች በተጨማሪ ትንንሽ የሆኑ ይህንንም በተግባቦት ስርዓቶች የተመሰረተ የምክር አገልግሎቶች በመጨመር የእናቶችን የስርዓተ ምግብ ማሻሻል እንችላለን ወይ የሚል ስራ ነው የሰራ ነው። ጥናቱ ምን አይነት ውጤት አምጥቷል? ለውጥስ ታይቷል ወይ ስንል ዶክተር አብዱላዚዝን ጠይቀናል። አፍላ ወጣቶች ላይ ትልልቅ ለውጦች አይተናል። በቀን መውሰድ ያለባቸው አንድ ሰው አንድ አፍላ ወጣት ከአስሮቹ ምግቦች ቢያንስ ከአምስት በላይ መውሰድ አለበት። እሱ ላይ የጎላ ለውጥ አይተናል። ብዙ ጊዜ ልጆች ቁርስ ሳይበሉ ወደ ትምህርት ቤት ይሄዱ ነበር። ትምህርት ቤትም ላይ ትንንሽ ነገሮች መክሰስ የምንለው ነገር ቁርስ በኋላ እንደዚሁም ደግሞ ከምሳ በኋላ ያለውን ነገር ብዙ ያልተለመደ ነበር። እሱንም ከልጆችም ከወላጆችም ከትምህርት ቤት አካላትም ጋር በመነጋገር እሱ እንዲለመድ ጥረታ ትምህርት ሰጠን። እሱንም ላይ በጣም የጎላ ለውጥ አይተናል። አንድ ለውጥ በጎላ ያላየንበት ይሄ ትምህርት ቤት አካባቢ ምግብ የሚሸጡት ጀንክ ፉድስ ምንላቸው ወይም ደግሞ ለጤና ጥሩ ያልሆኑ ምንላቸው ጣፋጭ ነገሮች እነሱንም አንዱ መሰረታዊ እንትናችን ነበር። እሱ ላይ ትንሽ ለውጥ አለ፣ ግን ምንፈልገውን ያህል ለውጥ አልመጣም። በዋናነት እሱን የሚያየ ነው። ምናልባት ይሄ እዛ አካባቢ የሚሸጡት ያው ሽጠው የሚኖሩ ናቸው። ያንን ማውጣቱ አሁን ይሄንን ካየነው በኋላ ከነሱ ጋር መስራት ጀምረናል እና በጠቅላላው ያለው ስራ በጣም አመርቂና ወደፊት በጣም ጥሩ የሆነ ውጤት ያመጣል። ጥናቱ በዋናነት የተከወነው በደቡብና ሶማሌ ክልሎች ውስጥ መሆኑንና ይህም የተመረጠው በሀገሪቱ በብዛት አርሶ አደርና አርብቶ አደር የሆኑ ዜጎችን እንደ ማሳያ ለመውሰድ ነው ተብሏል። በኢትዮጵያ የተሰራው የስነ ህዝብና ጤና ዳሰሳ ጥናት ውጤት እንደሚያሳየው እድሜያቸው ከ15 እስከ 49 ዓመት ውስጥ የሚገኙ 29.1 በመቶ ነፍሰ ጡር ሴቶች ውስጥ 28.6 በመቶ የሚሆኑት የአይረን ንጥረ ነገር እጥረት የሚከሰትባቸው ሲሆን 5.1 በመቶ የሚሆኑት ብቻ የአይረንና ፎሊክ አሲድ የተባለውን ንጥረ ነገር በእርግዝና ጊዜያቸው እንደሚያገኙ ያሳያል። ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን ሰብስክራይብ እንድታደርጉ እንጋብዛለን። እናመሰግናለን። ባለፈው ዓመት በነበረው ጦርነት ኢትዮጵያ ከበቂ በላይ የዜጎቿን ህይወትም ሆነ ኢኮኖሚዋን ገብራለች። ተጨማሪ የሞትና የጥፋት ግብር አያስፈልግም፣ የጦርነት ቱማታውም መቆም ይገባዋል ተባለ። የኢትዮጵያ የፖለቲካ ፓርቲዎች ጋራ ምክር ቤት ሰብሳቢ ዶክተር ራሂል ባፌ ምክር ቤታቸው በወቅታዊ የኢትዮጵያ ሁኔታ ዙሪያ መምከሩንና ከሀገራዊ ምክክር ኮሚሽን አባላት ጋርም ልብ ለልብ መተዋወቃቸውን ለሸገር ነግረዋል። ኮሚሽነሮቹ አያውቁንም፣ እኛም አናውቃቸውም ነበር፣ አሁን ግን የበለጠ ልብ ለልብ ተዋውቀናል ሲሉም ለሸገር ይህን ነግረዋል። እኛም ስለ ኮሚሽነሮቹ ግልጽ የሆነ ነገር አልነበረንም፣ አናቃቸውም ነበር። እነሱም በተመሳሳይ አያውቁንም ነበር። ሳምሃው ሁላችንም የሀገራችን ጉዳይ እንዲሳካ ከማሰብ የተነሳ ስራውን ደግሞ አፋጣኝ ሁኔታዎችን ከማመቻቸት እና ተአማኒ ከማድረግ ሁኔታ ለአንድ ዓላማ ሁላችንም እየተንቀሳቀስን እንደሆነ ከዛም ከዚህም ደግሞ የምንወቃቀሰው ስጋታችንን የምንገልጸው በዚህ ቢሆን በዛ ቢሆን የምንለው ሁሉ ሂደቱን የማስተካከል የሀገራችንን ጉዳይ ሲሪየስሊ ከማየት የተነሳና ለበጎ እንደሆነ
መተማመንን ማየትም ችለናል። መቀራረብን መተማመንን ፈጥረን ነው የተለያየ ነው። አሁን የሚሰማው አጠቃላይ ወሬ የኢትዮጵያ ስጋት ነው፣ ተጨማሪ ጦርነት በኢትዮጵያ ምድር መደረግ የለበትም የሚሉት ዶክተር ራሄል ትንኮሳው ሁሉ ሊቆም ይገባዋል ይላሉ። ከዚህ ከጦርነትና ጥላቻ ትንኮሳ ነገሮች መታቀብ ይኖርባቸዋል። በተለይ ይሄን ጦርነትን እንደው ስጋት ሆኖ በሀገሪቱ ላይ እንዲቀጥል የሚያደርግ ተግባራትን የሚፈጽሙ ንግግሮችን የሚያደርጉ እነዚህ በጣም ሊጠነቀቁ ይገባል። የጦርነት ትንኮሳ መቆም ይኖርበታል ያለምንም ቅድመ ሁኔታ። በበቂ መልኩ ኢትዮጵያ ልጆቿን አታለች፣ ሪሶርሷን አታለች፣ ወደፊት የምትኖርበትን ሁሉ አታለች። የባለፈው ዓመት ብዙ የሀገራችን ክልሎች ገበሬዎች እርሻ ማረስ አልቻሉም ነበር። ወደ ረሃብ ገብተን አሁን አዲስ አበባ ድረስ በረሃብ እየተሰቃየን የኢኮኖሚ ችግር ከአንገታችን አንቆን ነው ያለው። ይባስ ብለን ደግሞ አሁን ቀጥሎ ያለውንም አመት በዚህ በእርሻ ወቅት ገበሬዎችን ስራ እንዲፈቱ እያደረግን እንዳይሰሩ እያደረግን እንደገና ለህይወታቸውም ስጋት ውስጥ እየከተትን እንገኛለን እና ከዚህ በአስቸኳይ መታቀብ ይኖርባቸዋል። በኢትዮጵያ የህግ የበላይነት ካልተከበረ ማንም ደህንነቱ ሊጠበቅ አይችልም የሚሉት ዶክተር ራሄል ከቅርብ ጊዜ ወዲህ የምንሰማው የግለሰቦች የመታፈን ጉዳይ አደገኛ አዝማሚያ ነው ይላሉ። ግለሰቦች የመኖር መብት አላቸው። የፈለጉትን የመናገር ህገ መንግስታዊ መብት አላቸው። ስለተናገሩ መታሰር የለባቸው። የፈለጉበት ሄደው መኖር መቻል አለባቸው። ጥበቃ ኖራቸው አልኖራቸው የመንግስት ስራ የህዝብን ደህንነት ነትና ሰላም መጠበቅ ነው፣ የመጀመሪያ ስራው ነው። ፖሊስ ሲመጣ የመንግስት ባለስልጣን በአካባቢያችን ሲገኝ እኛ እኮ ደህንነት ሊሰማን ይገባል። ፖሊስ እናይ ደግሞ ሊይዘኝ መጣ ወይ ብሎ ህዝቡ መስጋት የለበትም። እና ያለ ህግ አግባብ ከየመንገዱ መያዝ ምንም አግባብነት የለውም። እኔ በግሌ እንደዛ ላይም መንግስት ህጋዊ ሆኖ ነው መንቀሳቀስ ያለበት፣ በህግ አግባብ መስራት አለበት። መንግስት እኮ ህዝቡ በኢትዮጵያ ሉዓላዊነት ውስጥ የሚኖር ነው፣ ወዴትም እየሸሸ ያለ አይደለም። ስለዚህ እቤቱ እየኖረ ችግር ያለበት ሰው ካለ፣ ወንጀል የፈጸመ ሰው ካለ በህግ አግባብ መጠየቅ ይኖርበታል፣ ማፈን ሳይሆን። ህገወጥ ነገር መፈጸም አይደለም፣ ሲፈጸምበት ህዝቡ ላይ መታደግ መቻል አለበት ብዬ አምናለሁ። ስጋቱ ህገወጥነት መብዛቱ ነው። በሀገሪቱ የህግ የበላይነት ሲከበር አለመታየቱ በጣም የህዝብ ስጋት ነው ያሉት ዶክተር ራሄል የጋራ ምክር ቤታቸው የኢትዮጵያን ወቅታዊ ሁኔታ ገምግሞ የአቋም መግለጫም በቀናት ውስጥ ለማውጣት በዝግጅት ላይ ነው ብለዋል። ጦርነትን እንደ መተዳደሪያና እንደ መኖሪያ የወሰዱ ኃይሎች ከዚያ ሀሳብ ሊወጡ ይገባል። ብሔራዊ የምክክር ኮሚሽኑ የተዘጋጀው ጦርነትን ለማስቆም ታስቦ ነውም ሲሉ ይህን ነግረውናል። ጦርነትን እንደ መኖሪያ መወሰዱ ነው። ያለመተማመንም ይሄ ችግሮችን ያለመፍታትም ነገር በመካከል ስላለ ነው። ይሄንን መፍቻ ነው ብለን ነው ናሽናል ዲያሎጉንም እናምነው እና የተጀመረው ግን ጊዜ የጠየቀ ያንን ጊዜ ለመስጠት ደግሞ ሁሉም ወገን ፈቃደኛ መሆን አለበት። ሁሉም ወገን ከጦርነቱ እንዳላዋጣን አሁንም ደግሞ በጦርነቱ የሚመጣ መፍትሄ እንደሌለ እስካወቅን ድረስ አበክረን የምንጠይቀው ሁሉም ነፍጥን ማኖር መቻል አለባት። ነገር ግን አንድ ወገን ተንኳሽ ካለ ይሄ እኮ የሁለት የሶስት ወገን ስራ ስለሆነ አንዱ እስከፈለገ ድረስ ሌላው ቢፈልግ ባይፈልግ ይገደዳል። ተገዶ ይገባል፣ ይከላከላል፣ ግድ ነው። በዛ ውስጥ ስለሚገባ እንደ ሀገር ሁላችንም የኔ ኃላፊነት ነው የምንልበት ቦታ ላይ መሆን አለብን። የገሌ ነው መንግስት የህወሀት ነው ማለት አይችልም። ህወሀት የመንግስት ነው ማለት አይችልም። ህወሀት የኔ ነው፣ የኔ ጉዳይ ነው፣ ለዚህ ችግር እኔ ነኝ ምክንያቱ ብሎ መውሰድ አለበት። መንግስትም እንዲሁ። በተለይም በመንግስት በኩል ባለው ጦርነት የመንግስት ፍላጎት እስካልሆነ ድረስ ጦርነትን መቀስቀስ አይችልም። ጦርነት ግን በህዝቡ ላይ በሀገሩ ላይ ቢመጣ የመከላከል ግዴታ ይኖርበታል። በሰሜኑ የኢትዮጵያ ክፍል ጦርነቱ ቆሞ ሰላም እንዲመጣ እንዲሁም የዓለም አቀፉ ማህበረሰብ የእርዳታ እህልና መድኃኒት እንዲሁም ሌሎች ሰብአዊ ድጋፎቹን እንዲያቀርብ በኢትዮጵያ መንግስት በኩል ሙሉ በሙሉ መፈቀዱ እና በተቃራኒው ህወሀት ለሰብአዊነት የተደረገውን ነገር ወደ ጠብ አጫሪነትና ለጦርነት ዝግጅት እየተጠቀመበት መሆኑን የሚያሳዩ ምልክቶች በመኖራቸው የዓለም አቀፉ ህብረተሰብ አደብ እንዲያስገዛ ሲል የኢትዮጵያ መንግስት ሰሞኑን ደጋግሞ ሲናገር ይሰማል። ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን ሰብስክራይብ እንድታደርጉ እንጋብዛለን። እናመሰግናለን።